ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን እግዚአብሔር ይመስገን። በያላችሁበት የታላቁ ፈጣሪ ሰላምና ፍቅር ከናንተ ጋር ይሁን እንላለን። በዛሬ አጭር ቆይታችን ወደናንተ የማደርሳችሁ አንድ ሐሳብ አለኝ። ይሄም ሐሳብ እንግዲህ ፍቅር ለምን ይቀዘቅዛል? ወንድ ልጅ ለምንድነው የሚያፈቅራት ሴት ላይ እየቀዘቀዘ የሚመጣበት የሚለውን ምክኒያቶች ከነገርኳችሁ በኋላ ምንድነው ማድረግ ያለብን? ምክንያቱም ምን ማድረግ እንዳለብን ዋናው የዚህ ሐሳብ መነሻ በመሆኑ ማለት ነው። ስለዚህ አንድ ወንድ ልጅ መጀመሪያ ላይ እጅግ በጣም ያፈቅርሽ ነበር፣ ከዛ በኋላ እየቀዘቀዘ መጥቷል። ለምንድነው የቀዘቀዘ? እንዲሁም ደግሞ የቀዘቀዘውን ስሜቱንና ፍቅሩን እንዴት አድርገሽ ወደ ሞቀበት መመለስ ትችያለሽ የሚለውን እንመለከታለን። እንግዲህ ከዛ በፊት አዲስ የገባችሁ ሰብስክራይብ አድርጉ፣ የደወል ምልክቱን ተጫኑ። ቪዲዮ ደግሞ ይጠቅማል ካላችሁ ለሌሎች ሼር ላይክ አድርጉት። ወደ ሐሳቡ ስንመጣ ወንድ ልጅ በተለይም ደግሞ መጀመሪያ የሚያፈቅራትን ሴት ቅድሚያ ያሳጥ የነበረውን ሴት ይተውና ሌላ ነገሮችን ማስቀደም ይጀምራል። ስራ ይላል። ልጅም ደግሞ ከወለዳችሁ ልጁን ማስቀደም፣ ልጁን በጣም መውደድ ይጀምራል። ትምህርት እየተማረም ከሆነ ትምህርቱን ማስቀደም ይጀምራል። በዚህ ጊዜ አንቺ እጅግ በጣም ትናደጃለሽ፣ ትበሳጫለሽ፣ ሰውነትሽ እየቀነሰ ይመጣል። ተሳስቼ ነው ወይ እንደዚህ አይነት ነገር ውስጥ የገባሁት በማለት እንግዲህ ራስሽን ወደ መጉዳት ውስጥ ትመጫለሽ። እንግዲህ ማንም ሰው ፍቅር ውስጥ ይገባል። ማንኛውም ፍቅር የራሱ ሆነ ውጣ ውረድ አለው። አልጋ በአልጋ ሆኖ የምንሄደው ነገር አይደለም። ፍቅር ብዙ ውጣ ውረዶች አሉት። ተሟላለንም አልተሟላለንም ኑሯችን ማለት ነው። ግን ፍቅር እየቀዘቀዘ እየመጣ ከሆነ አንቺ ምንድነው የምታደርጊ? ብዙ እህቶቻችን ይሄ የጠየቁን ጥያቄ አለ። በዛ ውስጥ በፍቅር ውስጥ ሆነሽ ትሰቃያለሽ፣ ስራሽን መስራት ታቆሚያለሽ፣ ኑሮ መሮሽ ያማርሽ ትኖሪያለሽ፣ ወይስ ፍቅሩን ለማሻሻል ትሞክሪያለሽ? ወይም ደግሞ መጨረሻ ላይ አማራጭ ካጣሽ ታቋርጫለሽ? እነዚህ እንግዲህ አማራጮች ናቸው። ወይ ስቃይ ውስጥ ቆያለሽ፣ ወይ ለማሻሻል ጥረት ታደርጊያለሽ፣ ወይ ደግሞ ሙሉ በሙሉ ታቋርጫለሽ። እንግዲህ እንደኔ ከሆነ ትልቁ ነገር አንድ የነበረን ነገር ጉልበታችንን፣ ጊዜያችንን፣ ብዙ ነገር ወጪ ያደረግንበትን ነገር ማሻሻሉ የበለጠ ጥሩ ማድረጉ ይመረጣል። ከዛ ቀጥሎ ደግሞ ይሄ ነገር ሞክረን ብዙ ጣውረዶችን ካሳለፈን በኋላ አሉን ካለ ያው ማቋረጡ ነው የሚሻለው። ነገር ግን መስቃይ ውስጥ መቆየቱ ለማንም ሰው አይመከርም። እንግዲህ ብዙ እህቶቻችን ለብዙ ጊዜ እንደምትሰቃዩ ይታወቃል። ይሄ ደግሞ እጅግ በጣም ይከብዳል ለማንኛውም ሰው። ፍቅር ምን ያህል እንግዲህ እንደሚያሰቃይ ብዙዎቻችን በፍቅር ውስጥ ያለፈን ሰዎች እንመለከታለን። አሁን ዞሮ ወደ ዋናው ሐሳብ ስንገባ ፍቅራችሁ እየቀዘቀዘ የመጣችሁ ሰዎች ምንድነው ማድረግ ያለባችሁ የሚለውን ነገር 7 ሐሳቦች አሉ። የተለያዩ ተመራማሪዎች፣ አዋቂዎች፣ የሳይኮሎጂ ሰዎች የሚነግሩ ነገሮች አሉ። 7 ነገሮችን እንድናደርግ ፍቅራችን እየቀዘቀዘ ከመጣ ማለት ነው። የመጀመሪያው ማድረግ ያለብን ስጋታችንን መነጋገር ነው። አንድ ሴት ልጅ ወንድ ልጅ የሚሰጣትን ፍቅር እየቀነሰባት ከመጣ የስጋቷን መነጋገር አለባት። በተለይም ደግሞ ፍቅራቸው እንደዚህ እንዲቀዘቅዝ ያደረጉት ነገሮች ምንድናቸው? የሕክምና ጉዳዮች አሏችሁ፣ ጭንቀት አለባችሁ፣ የገንዘብ ችግር አለባችሁ። እነዚህ ነገሮች በደንብ መለየት መቻልና እነዚህ ነገሮች ላይ መነጋገር መቻል አለባችሁ። ለምሳሌ የሚያምሽ ከሆነ ወይ የሚያመው ከሆነ ምን ማድረግ እንዳለባችሁ መነጋገር፣ ጭንቀት ካለባችሁ ጭንቀታችሁ ላይ መነጋገር፣ የገንዘብ ችግር ካለባችሁ የገንዘብ ችግራችሁ እንዴት ትፈታላችሁ፣ እንዴት ትታገሳላችሁ የሚለውን ስጋታችሁ ቁጭ ብላችሁ መነጋገር ማለት ቀላል ነገር አይደለም። መጀመሪያ ላይ ለምሳሌ እህቶቼ ምን ታረጋላችሁ? ብታዳምጡ ወንድ ልጅ ምንድነው የሚያስጨንቀው፣ እንደዚህ ሊቀዘቅዝ የቻለበት ምክንያት ምንድነው ችግር ብለሽ ጠይቂውና አዳምጩ በደንብ። ከዛ ካዳመጥሽ በኋላ ደግሞ ያንቺን ደግሞ ስጋትሽን፣ ፍራቻሽን ንገሪው። እንደዚህ አይነት ነገር እየተከሰተ ነው በእኛ ፍቅር ውስጥ ብለሽ ማለት ነው። ግልጽ ውይይት ማድረግ እጅግ በጣም አስፈላጊ ነገር ነው። በግልጽ ከተነጋገርን የማይፈታ ነገር የለም። ሁለተኛው እህቶቼ ደግሞ ማድረግ ያለባችሁ ወጣ ማለት ነው። ብዙዎቻችን በየቀኑ ውሎችን እንዋጣለን። አንድ አይነት ነገር ነው በየቀኑ የምናደርገው። ጧት እንነሳለን፣ ቁርስ እንበላለን፣ ስራ እንሄዳለን፣ ማታ እንመለሳለን፣ ወይ ደግሞ በየቀኑ እንደዋዋለን፣ ተመሳሳይ ነገር እንነጋገራለን። ይሄ ነገር ፍቅር እንዲቀዘቅዝ ያደርገዋል። ለምሳሌ ውሃን እንውሰድ። ውሃ አንድ ቦታ ከተኛ እንደ ኩሬ ማለት ነው እንደሚሸትና አላስፈላጊ የሆኑ ነገሮች እንደሚፈጠሩ መልኩም እንደሚቀየር ይታወቃል። ፍቅርም ልክ እንደዛ ነው። ፍቅር እንደ ወንዝ ነው መሆን ያለበት። ወንዝ በወረደ ቁጥር
እየጸዳ እንደሚሄድ ቆንጆ እንደሚሆን ይታወቃል። ስለዚህ አዳዲስ ነገር ብትጀምሩ ወጣ ማለት በተለይም ደግሞ አዳዲስ ልምዶችን ብታዩ ወደ መንፈሳዊ ቦታ ይችላል። ከዚህ በተጨማሪ ደግሞ ትልቅ እኔ እዚህ ጋር ለነገራችሁ የምፈልገው ነገር ምንድነው ወጣ በልሱላችሁ ለምሳሌ መጀመሪያ ቃል የተገባባችሁበት ቀለበት ያደረገልሽ ቦታ መጀመሪያ ጊዜ ፍቅር የሰራችሁበት ቦታ አብራችሁ የተማራችሁበት ቦታ እነዚህ ድሮ መልካም ጊዜ ያሳለፋችሁበት ቦታ ብትሄዱ ትዝታዎች ይመጡና የበለጠ ትዋደዳላችሁ የሚል ሐሳብ አለ። ሶስተኛ ራስን መከላከል ማቆም ነው ትልቁ ነገር። ፍቅር እንዳይቀዘቅዝ ከፈለጋችሁ ወይም ደግሞ የቀዘቀዘውን ፍቅር እንደገና ሞቅ እንዲል ከፈለጋችሁ ራስን መከላከል ማቆም ነው። ብዙዎቻችን የራሳችን ዲፌንስ ሜካኒዝም ወይም ደግሞ ራሳችን የምንከላከልበት መንገዶች አለን። ይህ ደግሞ ስሜታችንን እንዳንቆጣጠር ያደርገናል። ትልቁ ነገር በፍቅር ውስጥ ስሜትን መቆጣጠር ነው። በጭንቅላት መመራት በጣም አስፈላጊ ነገር ነው። ብዙዎቻችን እንግዲህ ለራሳችን ለመከላከል በዙሪያችን ግንብ እንሰራለን። ከዛ በኋላ ደግሞ ያንን ግንብ እንግዲህ ሰዎች ጥሶ ሲመጡ እንጣላለን ማለት ነው። ስለዚህ ራሳችንን አለመከላከል ምክንያት አለማብዛት በጣም ወሳኝ ነገሮች ናቸው። እንግዲህ አሪፍ መከላከያ ዘዴ ብዬ የማስበው ምንድነው ምክንያታዊነት። ለምሳሌ ለራሳችሁም ለባላችሁም ለፍቅረኛችሁም ሳታዳሉ እውነተኛውን ነገር መነጋገር። አንዳንድ ነገሮች ደግሞ ጠንከር ብሎ ሲመጡ እነዛን ጠንከር ብሎ የመጡ ነገሮችን በቀልድ በዋዛ በፈዛዛ ማድረግ መናገር የምትፈልጊው ነገሮች ቀለል አድርገሽ በጨዋታ መልክ ብትነግሪው በቀጥታ ከነገርሽ ወንድ ልጅ ስለሚናደር ማለት ነው። ስለዚህ ቀዝቀዝ ያለ አነጋገር በጣም አስፈላጊ ነገር ነው። አራተኛ የቀዘቀዘን ፍቅር ደግሞ ለማሞቅ ከፈለግን ማድረግ ያለብን ይሄ የአካላዊና ሰውነታዊ ንክኪዎችን አለማቆም። ብዙዎቻችን ስንናደድ ስንበሳጭ ሰውነታችን እንዲነካ አንፈልግም፣ እንድንተቃቀፍ አንፈልግም። አካላዊና ስሜታዊ የሆኑ ነገሮችን እናቆማለን። በዚህ ጊዜ ጤናማ ያልሆነ የፍቅር ግንኙነት እየመሰረትን እንላለን ማለት ነው። ስለዚህ ሰዎች በአካል ሳይነካኩ አብረው ሲተኙ የነበሩ ሰዎች አብረው ካልተኙ ሲሳሳሙ የነበሩ የማይሳሳሙ ከሆነ የማይተቃቀፉ ከሆነ አብረው የማይተኙ ከሆነ ፍቅራቸው ይሞቃል ለማለት ይከብዳል፣ እየቀዘቀዘ ስለሚሄድ ማለት ነው። ስለዚህ በቻለው አቅም እነዚህ ነገሮች ብናረጋቸው ውስጣችን የሆነ መነጋገር ያለብን ጉዳይ ቢኖርም እንደዛ ብናረጋቸው የበለጠ የመቀራረብ ስሜት ይመጣል። አንድ ወንድ ልጅ ለምሳሌ አንቺ ብታኮርፊ ጨክኖ እጅሽን ቢይዝሽ ለማቀፍ ትኩረት ቢያደርግ የበለጠ አትጠዩም፣ እንደውም ውስጥሽ እየሻረ ይሄዳል ማለት ነው። አምስተኛ ማድረግ ያለብን ትልቁ ነገር እረፍት መውሰድ ነው። በነገራችን ላይ ስራ ብቻ አይደለም እረፍት እኮ ያለው፣ ፍቅርም እረፍት አለው። አንዳንዴ በጣም ለብዙ ጊዜ አብረን ስንቆይ የመሰለቻቸትና ጊዜ መፈለግ የራሳችንን የምንመለከትበት ጊዜ እንፈልጋለን። ስለዚህ ያልተስማማችሁበት ነገር ወይም ነው ፍቅራችሁ እየቀዘቀዘ ከመጣ እስቲ እረፍት አድርጉ። ለሳምንት ለሁለት ለሶስት ቀን የሆነ የራሳችሁን ተመልከቱ፣ ስለራሳችሁ አስቡ። ለብቻችሁ ብትሆኑ ትነፋፈቃላችሁ ማለት ነው። ስለዚህ መነፋፈቅ በጣም ወሳኝ ነገር ነው። በስንነፋፈቅ ደግሞ አንዱ ሰው ለአንዱ ምን እንግዲህ እንደሆነ እንመለከታለን። አንዱ ለአንዱ አስፈላጊ እንደሆነ የራሳችንን ስህተትና ጥንካሬያችንን በደንብ እንለያለን ብቻችንን ስንሆን ማለት ነው። ስድስተኛ እህቶቼ ወይም ወንድሞቼ ማድረግ አለብን ብዬ የማስበው እነዚያን መልካም ጊዜያት ማሰብ ነው። በነገራችን ላይ አንዳንዴ ወደፊት ብዙ ርቀት ለመሄድ ወደ ኋላ መሄድ ያስፈልጋል። ለምሳሌ መኪና ወደፊት ለመሄድ ሲፈልግ ወደ ኋላ ሄዶ ነው ከዛ በኋላ ወደፊት የሚሄደው ማለት ነው። ስለዚህ ወደፊት መሄድ የሌለብን ወደ ኋላ መሄድ የሌለብን ነገር ምንድነው? መጥፎ የሆኑ ታሪኮችን ቁጭቶችን እነዚህ ነው ወደ ኋላ ተመልሰን ማየት የሌለብን እንጂ ወደ ኋላ መመልከት በጣም አስፈላጊ ነገር ነው ብዬ አስባለሁ። ስድስተኛና የመጨረሻው ማድረግ ያለብን ብዬ የማስበው ያለፈውን ነገር መተው ነው። ለምሳሌ ብዙዎቻችን በአንድም በሌላ መልክ ውስጣችን ቁስል አስቀምጠን እንቆያለን። ያንንን ነገር እያስታወስን የምንወደው የምናፈቅረው ሰው እንደዚህ አድርገህ ነበር እንደዚህ ነበር እያልን መጥፎ ነገር የምናስታውስ ከሆነ የበለጠ መተቻቸት ይመጣና መራራቅ ይመጣል ማለት ነው። ስለዚህ ያለፈውን ነገር እያስታወሱ ያለፈውን ቁስል እየነካኩ ያለፈውን መጥፎ ታሪክ እያነሱ ማውራት ፍቅርን ያደርቀዋል እንጂ አያለመልመውም። ስለዚህ ይቅር መባባል ያለፈውን ነገር መተው በጣም አስፈላጊ ነው። በሃይማኖታችንም ከሄዳችሁ እነዚህ ነገሮች በጣም የሚያዋጡ ነገሮች መሆናቸውን እንመለከታለን ማለት ነው። እስቲ እናንተ የቀዘቀዘ ፍቅራችሁን እንዴት አድርጋችሁን ያሻሻላችሁት? የቀዘቀዘ ፍቅር ደግሞ ውስጥ ያላችሁ ሰዎች እነዚህ ምክሮች እንዴት ታያችኋላችሁ የሚለውን ነገር
ከስር ጻፉልን፣ ኮሜንት ስጡን። ስላዳመጣችሁን እናመሰግናለን። እኛ ለእናንተ ይጠቅማል እናንተን ያሻሽላል ብለን የምናስበው ነገሮች ወደ እናንተ እናቀርባለን። እናንተ ደግሞ በእኛ ሐሳብ ላይ ሙሉበት። አዲስ የገባችሁ ሰብስክራይብ አድርጉ፣ የደወል ምልክቱን ተጫኑ። ይሄ ቪዲዮ ደግሞ ለሌሎች ይጠቅማል ብላችሁ ካሰባችሁ በፌስቡክ እና በዋትስአፕ እንዲሁም በተለያዩ ማህበራዊ ሚዲያዎች ሼር አድርጉት። ስላዳመጣችሁኝ አመሰግናለሁ። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ጊዜ ለእናንተ ለወንድሞች ይላለሁ። ቴንክ ዩ